ፊደል ቢደገም አንተ ነህ የውቀት አብነት አንተ ነህ የድንቁርናው ጥላት ጥቁር ሰሌዳ ላይ መሃል የፈለፈልከው እንቁላል በህይወት መስመር ተዘርቶ ይኸው ይበራ ነፍስ ዘርቶ ቤት እንኳን ቢጠፋ ጥላ ስር ሰብስቦ ሰውን ሰው ያረገው እውቀትን መግቦ ለምን ያንስበታል የመምህር ዋጋ ብድር ከፋይ ንሁን ውለታን ጸንጋ በተማሪ አምሮ እውቀትን የዘራ መምህር ታል ላክ ነው ታሪክን የሰራ አስተማሪ አስተማሪ